اوكي، يمنوكسيو ماننتي هينو، يمنوكسيو ماننتي هينو سمو قوموس نو دغمو ميغرماچو ملاك السلام قوموس ابا زكارياس ولد سامويل دغمو الله ملاك السلام قوموس أبا زكارياس ولد سامويل ميبال منوكسين كي أنا بيا شو نبرة هير مرة جا سايدر سني راسو تناغر نبرة من بيا نبرة قوموس نو إيه الناس يسمو رزمة هاي كالم بيا نبرة قوموس ملاك السلام قوموس أبا زكارياس ولد سامويل تبلو ميترا ሰውንም እ የሚሰራበት ደግሞ ከይትከላይ እንደምታነቡት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የዋሻ ደብረ መድኃኒት አቡነ ተክለ ሃይማኖትና አብርሃ ወአጽብሃ ቤተክርስቲያን ዋሻ ደብረ መድኃኒት አቡነ ተክለ ሃይማኖት እዚህ ነው የሚሰራው። የሥራ ድርሻው ከአገልግሎት ውጪ ዋና ቁጥጥር ሆኖ ነው የሚያገለግለው። ዋና ቁጥጥር አይገርማችሁም? ቁጥጥር ላይ ነው የሚሰራው ራሱ ሰውየው። ባለ ዶሮ ቁጥጥር ላይ ነው የሚሰራው። ምን እንደሚቆጣጠር እንግዲህ በጥንቆላ እየተቆጣጠረው ነው ማለት ነው የኖረው። በጥንቆላ፣ በመተት፣ በጥቁር ዶሮ፣ በጥቁር ድመት፣ በጥቁር አሞራ አይው ሲቆጣጠር። ይሄ ተቆጣጣሪ የሚለው ስም እንዴ እስከ ሞጆ ድረስ ነው እንዴ የሚሰራው? ታዲያ ሞጆ ድረስ ሄደ ተቆጣጠር ተብሎ ነው እንዴ የተላከው? የዋሻ ተክለ ሃይማኖትን ገንዘብ ተቆጣጠር ተብሎ ሞጆ ድረስ ምን ወሰደው? ወይ ጉድ! ኤኒዌይ ይሄንን ይመስላል። ሌላኛው ሰው ደግሞ አብሮት የነበረው ማለት ነው። እስቲ ፎቶውን እዚህ ጋር ከቻልኩኝ አሁንም ላምጣውና ሰውየውን ለማስታወስ እንዲረዳን። አብሮ የቆመ አለ አይደል? አንድ ይሄ ማለት ነው። ይሄ አብሮት የቆመው ሰው ደግሞ መርጌታ ዳዊት ቢሰጥ ተብሎ ይታወቃል። መርጌታ ዳዊት ቢሰጥ ይሄ ራሰ በረሃው ማለት ነው። ጥቁር ራስ ነው የሚሉት ያው በኦርቶዶክስ ቋንቋ ማለት ነው። ያ መነኩሴ ከሆነ ባለቆብ ይባላል። መነኩሴ ካልሆነ መርጌታ ከሆነ ጥቁር ራስ ይባላል። እና ይሄ ጥቁር ራሱ ረዳት ዶሮ አራጅ እና ቀባሪ ስሙ መርጌታ ዳዊት ቢሰጥ ተብሎ የሚጠራ በዛው ስፍራ በዛው በተመሳሳይ ደብር የሚያገለግሉ ሰዎች እንደሆኑ ይፋ ወጥቷል ማለት ነው።